ዘመናዊ ቴክኖሎጂን በማጠናከር ዘለቄታዊ ልማት ተጠቃሚነትን ለማረጋገጥ ሊሰራ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ተናገሩ። መከተል ጠቅላይ ሚኒስትር ደመቀ መኮንን ከፍተኛ መንግስት የሰራላፊዎች ደቡብ ጎንደር ዞን ፎገራ ወረዳ በመገኘት በጣና መሙላት ምክንያት ከቀያቸው የተፈናቀሉ ሰዎችን አነጋገሩ። በሱዳን በሽዎች የሚቆጠሩ ዜጎች አሁን በከፍተኛ የጎርፍ አደጋ ስጋት ውስጥ ናቸው ተባለ። የሚሉት ከሰዓቱ ዜናዎቻችን መካከል ግንባር ቀደሞቹ ናቸው። ተናስተለን እንደምሏችኋል ተመልካቾቻችን፣ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ነው መሰለ ገብሮት ነኝ። ዘመናዊ ቴክኖሎጂን በማጠናከር ዘለቄታዊ ልማትን ተጠቃሚነትን ለማረጋገጥ ሊሰራ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ የአርቲፊሻል ኢንተለጀንስ ማዕከልን መርቀው ከፍተዋል። ሪፖርተራችን ነቃችሁ ሰማው ተካትሎታል። ሰለሞን ጸጋ ያቀርበዋል። አርቲፊሻል ኢንተለጀንስ ማሽኖች ሰው ሰራሽ የማሰብ ክህሎትን በመጠቀም አድካሚ የሆኑ ተግባራትን በፍጥነት በመከወን የሰው ልጅ ያግዛሉ። በኢትዮጵያም የመጀመሪያ የሆነው አርቲፊሻል ኢንተለጀንስ ማዕከል ስራ ጀምሯል። ማዕከሉን መርቀው የከፈቱት ጠቅላይ ሚኒስትር አብይ አህመድ ቴክኖሎጂው በተለያዩ የዓለማችን ሀገራት ጥቅም ላይ እየዋለና ለሀገራቱ እድገት እገዛ እያደረገ መሆኑን ተናግረዋል። ዓለማችን ለደረሰችበት የእድገት ደረጃም ጉልህ አስተዋጽኦ ማድረጉን አብራርተዋል። በአርቲፊሻል ኢንተለጀንስ በጣም ጥቂት ሀገራት ከፍተኛ ሀብት ያፈሳሉ። ትላልቆቹ በጣም ብዙ ብር ያፈሳሉ። እስራኤል እንኳን እንደ ምሳሌ ብንወስድ ከተፈጠረች 70 ዓመት ገደማ የሚሆናት እስራኤል በቴክኖሎጂ ዘርፍ ኤክስፖርት ከምታደርጋቸው ፕሮዳክቶች ቀዳሚውን ገንዘብ እያስገኘላት ያለው የአርቲፊሻል ኢንተለጀንስ ምርት ነው። አርቲፊሻል ኢንተለጀንስ የማይነካው ሴክተር የለም። አሁን ኢትዮጵያ የቴክኖሎጂ ተጠቃሚነትን በእጅጉ የምትፈልግበት ደረጃ ላይ ናት ያሉት ጠቅላይ ሚኒስትሩ ይህንን ለማጠናከር ትኩረት ተሰጥቶ ይሰራል ብለዋል። አርቲፊሻል ኢንተለጀንስ ማዕከል የተወለደው ከዋናው የእሳቢያችን ምንጭ ነው። በትልቁ እናስባለን፣ ከትንሹ እንጀምራለን፣ ያን በማሰናሰል ከትልቁ ግባችን እንደርሳለን ያልነውን ጥቅል እሳቤ የሚያሳካ አንድ ማሳያ ተደርጎ ሊወሰድ ይችላል። ሁላችሁም እንዳያችሁት 6 ወር ያልሞላው አንድ ማዕከል በዚህ ደረጃ በፕሮቶታይፕ ያቀረባቸውን ፕሮዳክቶች ብቻ ሳይሆን ከከፍተኛ የትምህርት ተቋማት ወጣት ምሁራን ጋር፣ ሌሎች የምርምር ተቋማት ጋር፣ ከባዮቴክኖሎጂ፣ ከኢንፎርሜሽን መረብ ደህንነት ኤጀንሲ እና ከቴሌኮም ጋር የፈጠረው ትስስርና በጋራ የመስራት አንድን ሀገራዊ ህልም የማሳካት ጅማሮ በራሱ እንደ ትልቅ ትምህርት ሊታይ ይችላል። ማዕከሉ የተጠናከረ ስራ በመስራት ኃላፊነቱን ሊወጣ ይገባል ሲሉም ጠቅላይ ሚኒስትር አብይ አህመድ አሳስበዋል። ከ20 ሀያላን ሀገሮች አንዷ ትሆናለች ኢትዮጵያ ሲባል ዛሬ ያልጀመረችው አርቲፊሻል ኢንተለጀንስ ድሆ በእግሩ ቆሞ አድጎ ጎልምሶ ያኔ ውጤታማ መሆን አይችልም። ቤዚክ የሆኑና አስፈላጊ የሚባሉ ጉዳዮች ዛሬ መጀመር አለባቸው። ከዚህ አንጻር የአርቲፊሻል ኢንተለጀንስ ማዕከል እጅግ አዳጊ በሆነ በማይሞት ፊልድ ላይ የምትሰሩ መሆናችሁን አውቃችሁ ከመሰል ተቋማት ጋር በትብብር እና በቅንጅት እንድትሰሩ፣ ባጠረ ጊዜ ውስጥም ውጤት ልታመጡ እንደምትችሉ እንድትተማመኑ ላሳስባችሁ ፈልጋለሁ። ማዕከሉ በጤና በግብርናና በሌሎች ስራዎች መረጃዎችን የማሰባሰብ የመተንተን ስራዎችን በዘመናዊ መንገድ ያከናውናል ያሉት የአርቲፊሻል ኢንተለጀንስ ማዕከል ዋና ዳይሬክተር ኢንጂነር ወርቁ ጋቸና ናቸው። በቀጣይም ተደራሽነቱን በማስፋት ለሀገሪቱ እድገት መሳካት የበኩሉን ስራ ይሰራል ብለዋል። ማዕከላችን ዛሬ ተመርቆ ወደ ስራ ሲገባ ከፍተኛ የወደፊት ተስፋዎችና ከባድ ኃላፊነቶችን በመሸከም መሆኑን እንረዳለን። ለዚህም በተለይ በሰው ኃይል ልማት፣ በመሰረተ ልማት ግንባታ፣ በምርምር ልማት ከፍተኛ የልቀት ደረጃ እንዲይዝ ከባድ ሀገራዊ ኃላፊነት የተጣለብን መሆኑን በመረዳት ሙሉ ስራዎችን በከፍተኛ ትኩረት የሚፈጸም ይሆናል። በዚህ አጋጣሚ ማዕከላችን ምቹ የስራ አካባቢ ኖሮት ስራውን እንዲጀምር ላገዛችሁን ሁሉ ታላቅ ምስጋናዬን አቀርባለሁ። በምረቃ ስነ ስርዓቱ ላይም ለማዕከሉ ግንባታ ሀሳብ በማመንጨትና ድጋፍ በማድረግ አስተዋጽኦ ላደረጉት ጠቅላይ ሚኒስትር አብይ አህመድና ሌሎች መስሪያ ቤቶች ሽልማት ተሰጥቷቸዋል።
በተያዘም ጠቅላይ ሚኒስትር አብይ አህመድ ዛሬ መረቀው የከፈቱትን ሰው ሰራሽ አስተውሎት ማለትም አርቲፊሻል ኢንተለጀንስ ማዕከል አስመልክተው በፌስቡክ ገጻቸው መልእክት አስተላልፈዋል። የሰው ልጅን መስተጋብር በተለያዩ ነባራዊ ጥናቶች ላይ በማንተራስ ልዩ የቴክኖሎጂ ልምምዶችን በመጠቀም ኮምፒውተራይዝድ ማሽኖችን ለውናዊ መፍትሄ የማሳለጥ አቅም ነው። ዓለም የደረሰበትን የኢንዱስትሪ አብዮት ተመልካችና ተቀባይ ብቻ የሚሆን ወጣት እንዲኖረን አንሻም ብለዋል ጠቅላይ ሚኒስትሩ። ጀማሪ የሥራ ዕድል ፈጣሪዎችን በቴክኖሎጂ አቅም ግንባታና በምርምር ልቀት ላይ በማገዝ ችግር ፈቺ የሆኑት የቴክኖሎጂ ፈጠራዎች የሚበለጽጉበት የአርቲፊሻል ኢንተለጀንስ ማዕከልን መርቄ በመክፈቴ ደስታ ተሰምቶኛል ብለዋል ጠቅላይ ሚኒስትሩ። አርቲፊሻል ኢንተለጀንስ የምርታማነትና የኢኮኖሚ እድገት አንቀሳቃሽ ሞተር የመሆን ከፍተኛ አቅም አለውም ብለዋል። ቴክኖሎጂን መጠቀምን ጨምሮ የማክሮ ኢኮኖሚያችንን ከባቢ ለማመጣጠን ወሳኝ እርምጃዎችን በመውሰድ ላይ እንገኛለን ሲሉ በፌስቡክ ገጻቸው አስፍረዋል። ጠቅላይ ሚኒስትሩ ከሰሞኑ ይፋ ያደረገውን አዲሱን የብር ኖት አስመልክተው መልእክት አስተላልፈዋል። በመልእክታቸውም በዚህ ወቅት በሀገር ውስጥም ሆነ ከሀገር ውጭ የምትገኙ ኢትዮጵያን የህገወጥ የገንዘብ ዝውውር ተባባሪዎች ናችሁ እንዳትገኙ ለማሳሰብ ወዳለሁ ብለዋል። የጥሬ ገንዘብ ለውጥ የምናካሄድበት ጊዜ እንደመሆኑ ሁላችሁም ሀገር ወዳድ ዲያስፖራዎች የውጭ ምንዛሬን በህጋዊ መንገድ ብቻ በመላክ የህገወጥ ገንዘብ ልውውጥ አስተላላፊ ከመሆን እንድትቆጠቡ ሲሉ ጥሪያቸውን አቅርበዋል። ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎች ደቡብ ጎንደር ዞን ፎገራ ወረዳ ዋቅጠራ ቀበሌ በመገኘት በጣና መሙላት ምክንያት ከቀያቸው የተፈናቀሉ ሰዎችን አነጋገሩ። ምክትል ጠቅላይ ሚኒስትሩ የሜትሮሎጂ መረጃዎች በቀጣይ ቀናት የዝናብ መጨመር እንደሚኖር በማሳሰቡ ከአካባቢያቸው ለቀው በደረቃማ ስፍራዎች እንዲቆዩ አሳስበዋል። አስፈላጊው መሰረታዊ አቅርቦቶችም እንዲቀርቡ አቅጣጫም አስቀምጠዋል። በፎገራ ወረዳ ሁለት ቀበሌዎች የ8000 አባወራ ቤቶች በውሃ ተውጠዋል። በዚህም ከ29000 በላይ ሰዎች ለጉዳት ተዳርገዋል። በወረዳው 6336 ሄክታር በሰብል የተሸፈነ ማሳ ሙሉ በሙሉ ወድመዋል። በዚህ ጉዳይ ላይ ሪፖርተራችን ራሄል ፍሬው ተጨማሪ መረጃ ይኖራታል። ራሄል ቀጥይ። አመሰግናለሁ። በጣና መሙላት ምክንያት ጉዳት ከደረሰበት አካባቢዎች አንዱ በሆነው በፎገራ ወረዳ በዋገጠራ ቀበሌ ነው የምንገኘው። በዚህ ስፍራ ምክትል ጠቅላይ ሚኒስትር ደመቀ መኮንን እንዲሁም የፌዴሪ ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ እዚህ በስፍራው በመገኘት የአካባቢውን ነዋሪዎች እያነጋገሩ ነው የሚገኙት። በዚህ ስፍራ ከ8000 በላይ አባወራዎች ቤታቸው ሙሉ ለሙሉ ውሃ በመዋጡ ወደ ደረቃማ ስፍራ እንዲወጡ እያነጋገሯቸው ነው የሚገኙት። በተለይ በዚህ እያንዳንዱ ቤተሰብ አጠቃላይ ከ 9000 በላይ ሰዎች በዚህ ስፍራ አደጋ ደርሶባቸዋል። የሁለት ልጆች ህይወት እንዳለፈም የአካባቢው ነዋሪዎች ነግረዋቸዋል። እንዲሁም ደግሞ ወደ ደረቃማው ስፍራ ለመውጣትን ምርጫቸው ያላደረጉበት ምክንያት የጨረጨራ ግድብ እንዲከፈት ያላቸውን ጥያቄም አቅርበዋል። ምክትል ጠቅላይ ሚኒስትሩ የጨረጨራ ግድብ ለጣና መሙላት ምክንያት እንዳልሆነ እንዲሁም ደግሞ አሁን በሜትሮሎጂ መረጃ መሰረት እየታየ እንዳለው ዝናብ በሚቀጥሉት 10 ቀናት የሚጨምር በመሆኑ ወደ ደረቃማ ስፍራ ወጥተው አስፈላጊ የሆነ ድጋፍ እንዲደረግላቸው ነው ያሳሰቧቸው። እዚህ የምንገኝበት ወረዳን ጨምሮ በአማራ ክልል በፎገራ ሊቦ ከምከም ወረዳ እንዲሁም በማዕከላዊ ጎንደር ደግሞ በሁለቱ የደንቢያ ወረዳዎች ከፍተኛ የሆነ የውሃ ሙላት በመከሰቱ በርካታ ዜጎች ተፈናቅለው ነው የሚገኙት። እንግዲህ በዚህ ስፍራ እነዚህ ከፍተኛ የስራ ኃላፊዎች እነዚህ የተፈናቀሉ ወገኖች ያሉበትን ሁኔታ ተመልክተዋል። የሚያስፈልጋቸውን ድጋፎችም እንዲሁ በቅርበት አነጋግረዋል። የዛሬው መረጃ ይህን ይመስላል። አመሰግናለሁ። አመሰግናለሁ ራሄል። የኦሮሚያ ክልል እርሻና ተፈጥሮ ሀብት ልማት ቢሮ 2.2 ሚሊየን በሴፍትኔት የተደገፉ ያሉ ሰዎችን የግብርና ስራቸውን በማዘመን ራሳቸውን ለማስቻል እየሰራ ነው። ከፍተኛ የመንግስት የስራ ኃላፊዎች በምስራቅ ሸዋ ዞን እየተከናወኑ ያሉ የክላስተር የሰብልና አትክልትና ፍራፍሬ ልማት ስራዎችን ጎብኝተዋል። የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ዳባ ደበሌ በክልሉ ያሉ ተረጂዎችን ከተረጅነት ለማውጣት እየሰራ መሆኑን አብራርተዋል። ቀድመን የግብርና ስራዎች ላይ ምንድን ነው መቀየር ያለብን ብለን ከፍተኛ ርብርብ ለማድረግ አራት ዋና ዋና ግቦችን አስቀምጠናል። አንደኛው የምግብ ዋስትናችን ማረጋገጥ ነው። ከዚህ አንጻር ከአንድ ሚሊዮን የሚደርሱ አርሶ አደሮች የምግብ ዋስትናቸው ማረጋገጥ አለብን ነው። በክልላችን ውስጥ 2.2 ናቸው እስካሁን ድረስ ያሉት የምግብ ዋስትናቸውን ያላረጋገጡ። ስለዚህ 2.2 ሚሊዮን ነው። ይህንን 1 ሚሊዮን በመቀነስ ለሚቀጥለው ወደ 1 ሚሊዮን አካባቢ ምግብ ዋስትናቸው እንዲያረጋግጡ በቀጣይ እነዛም የሚቀጥለው አመት ከዛ እንዲወጡ እናደርጋለን። ሙሉ በሙሉ የምግብ ዋስትናችን ማረጋገጥ ነው። ከተለያዩ እርዳታዎች እንዲወጡ ማድረግ ነው። ከውጭ የሚገቡ የግብርና ምርቶችን በሀገር ውስጥ የመተካትና ወደ ውጭ የሚላኩ ምርቶችን መጨመር ላይ ክልሉ እየሰራ መሆኑንም ተናግረዋል አቶ ዳባ።
ትርፍ በማምረት ለኤክስፖርት የሚሆኑት ምርቶች ለምሳሌ እንደነ ቡና አቮካዶ እና የመሳሰሉት የቅባት እህሎች ሌሎችም ወደ ውጭ የሚላኩት ላይ ትኩረት ሰጥተን ኤክስፖርታችን ለማሳደግ እንሰራለን። ኢምፖርት ሰብስቲቱሽን ላይ ደግሞ የስንዴ በተለይ ስንዴ ከውጭ ነው የምናስገባው። የስንዴ አሁን የስንዴ ምርታችን ማሳደግ ከዚህ አንፃር ለምሳሌ በአገር አቀፍ ደረጃ የሚፈለገው ወደ 67 ሚሊዮን ኩንታል ነው። አሁን አገራችን የምታመርተው ደግሞ 50 ሚሊዮን ኩንታል ነው። በአገር አቀፍ ደረጃ ዛን ወደ 17 እስከ 20 ሚሊዮን ኩንታል ክፍተት አለ። ይሄንን ዘንድሮ እንሞላለን ነው። ስለዚህ ከውጭ የሚመጣው ስንዴ ይቆማል ማለት ነው። ከዚሁ ጋር በተያያዘ በኦሮሚያ ክልል በሰብል እንዲሁም በአትክልትና ፍራፍሬ ልማት በክላስተር እየተሰሩ ያሉ ስራዎች በፌዴራል ደረጃ የተቀመጡ የሪፎርም አቅጣጫዎች ይተገበሩ መሆናቸውን የሚያሳዩ ነው ሲሉ በጉብኝት የተሳተፉ የመንግስት ኃላፊዎች ተናግረዋል። ሪፖርተራችን ብሩክ ተስፋ ያነጋግሯቸዋል። በኦሮሚያ ገጠር አካባቢዎች እና በግብርና ልማት የፋይናንስ አቅርቦት በማሻሻል የምርት ግብዓት የሚሆኑ ማሽነሪዎችን በቴክኖሎጂ መልክ በማቅረብ ትራክተሮችም ይሁን የውሃ ፓምፖችን የኢሪጌሽን ፓምፖችን በማቅረብ የተሰሩ ያሉ ስራዎች የኢሪጌሽን ልማቱን እያስፋፉ ይገኛሉ። የኩታ ገጠም ግብርናን በስፋት የተስፋፋ ነው የሚገኘው። ማህበራትም ተጠናክረው ወደ ተለያዩ ልማት ስራዎች የገቡ ያለበት ሁኔታ ነው ያለው። ስለዚህ አገራዊ ሪፎርሙ በተጨባጭ በተግባር በኦሮሚያ ተግባራዊ የተደረገ ያለ መሆኑና ይሄም ውጤት ያመጣ መሆኑን ነው የሚያሳየው። ያሰብነው ሀገራዊ የልማትና የብልጽግና ጉዞ እንደሚሳካ የሚያመላክቱ ነገሮችን ነው ያየናቸው። እንደማሳያ ለማንሳት በኩታ ገጠም አርሶ አደሮቻችን የሚሰሩት ስራ በጣም ይሁን የሚያስብል ነው። ምርታማነትን የሚጨምሩ ነገሮችን ከመጠቀም አንጻር ይሄ አዲሱ አሰራር ጥሩ እንደሆነ መገንዘብ ችለናል። ተመክሮም ተወስዶ በሌሎችም የኢትዮጵያ ክልሎች ሊሰፋ የሚገባ እንደሆነ ነው የተረዳ ነው። ከእህል ሰብል ምርቶች ባለፈ በፍራፍሬዎችም አካባቢ እየተሰራ ያለውን ስራ የጎበኘ ነው። በጣም የሚያስደስትና ተስፋ የሚሰጥ ነው። እነዚህ በሰፊው መመረታቸውን እያየን ነው ያለ ነው። ይሄ ለሀገር ውስጥ ፍጆታችን ከዚያም አልፎ ደግሞ ኤክስፖርትም ሊደረጉ የሚችሉ በተለይ የአቮካዶ እንደተነገረን ከሆነ በጣም ልዩ ደረጃ ያለው የአቮካዶ ምርት ከዚሁ አካባቢ ተመርቶ ኤክስፖርት ሁሉ እየተደረገ እንደሆነ ተነግሮናል። ያየነው የፓፓያ ምርት በጣም የሚያስደስት ነው። በአንድ የፓፓያ ዛፍ እኛ የምናውቀው ድሮ በጣም ረጅም የፓፓያ ዛፍ ጫፉ ላይ ብቻ ፍሬ የሚይዝ፣ አሁን ግን በ11 ወር የሚደርስ በአንድ አመት ከምናምን ወር ውስጥ ምርት የሚሰጥ የፓፓያ ምርጥ ዘሮችን መጎብኘት ችለናል። እና ይሄ ኤክስፖርትን ፕሮሞት ከማድረግ አንጻር ኢምፖርትንም ሰብስቲት ከማድረግ አንጻር ወደ አግሮ ፕሮሰሲንግ ሲኬድ ብዙ ስራዎችን እንድንሰራ የሚያበረታታ ነገር ነው ያየ ነው። በኩታ ገጠም የእርሻ መካናይዝድ የሆነ የእርሻን ስራ ከታሰበበት የተበጣጠሰ መሬት ምንለው ነገር እንደሌለ በሐሳባችን እንደሆነ የበጣጠስ ነው። በአንድ ላይ አምጥተን ስንሰራ ግን ማህበረሰቡ ተጠቃሚ የሚሆንበት እንደሆነ በደንብ አይተናል። ይህ ደግሞ ለማህበራዊ እድገት ፋይዳው ከፍ ያለ ነው። በተለይ ከገጠር ወደ ከተማ የሚደረገውን ፍልሰት የሚቀንስ፣ ምናልባትም በባህላዊ ዘዴ ስናደርግ የነበረውን የእርሻ ስራ በዘመናዊ መልኩ እንድናደርግና ብዙዎቹ ወጣቶች የግብርናን ስራ በዘመነ መልኩ ባደገ መልኩ መስራት እንዲችሉ የስራ አጥነትንም የሚቀርፍ እንደሆነ አይተናል። በተለይ በጣም ኢምፕረስ ያደረገኝ ነገር ያየናቸው ወረዳዎች በሴፍትኔት ፕሮግራም የታቀፉ ወረዳዎች ናቸው። እንደ ሰራተኛና ማህበራዊ ጉዳይ ለሴፍትኔት ፕሮግራም የምንመለመላቸው በጣም ተጋላጭ የሆኑ ዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎችን ነው። ይሄ ያየነው መስራት ከተቻለ በህብረት ተቀናጅቶ ሶስት ነገሮችን መሰረት አድርገን መስራት ከቻልን ሲነሳም እንደነበረው በጥራት በስፋትና በፍጥነት ከተሰራ ኳሊቲ ኦፍ ላይፍ የምንለውን ማምጣት እንደምንችል ያየንበት ጉብኝት ነው። የኛ ዩኒቨርሲቲዎችም ባሉበት አካባቢ ባለፉት ብዙ አመታት ጀምሮ የዚህ አይነት ስራዎችን ለመስራት ጅምር ስራዎች አሏቸው። እነዚህን ጅምር ስራዎችን አጠናክረው እንዲቀጥሉ ዛሬ ያየነው መንገድ የከፈተ ነው። የዩኒቨርሲቲዎች ብቻ አይደለም፣ የቴክኒክና ሙያ ትምህርትና ስልጠና ዘርፋችንም ይሄንን ስራ ይዞ
ህዝቡ ምን ይፈልጋል? አርሶ አደሩ ምን ይፈልጋል? አርብቶ አደሩ ምን ይፈልጋል? እነዚህ የተመረቱ ምርቶች ወደ ገበያ ለመድረስ የገበያ ቫልዩ ቼኑ እንዴት ሊሆን ይገባል? የሚሉትን ሁሉ እንደየዘርፋቸው እንደየሙያቸው ቀርቦ ሊደግፏቸው እንደሚገባ ነው የተረዳ ነው። እንደ ሳይንስና ከፍተኛ ትምህርት ሚኒስቴር ይሄንን ኃላፊነት ለቴክኒክና ሙያ ትምህርትና ስልጠና ዘርፋችንና ለዩኒቨርሲቲዎቻችን እንደ አሳይመንት እንደ ቤት ስራ እንሰጣለን። የሩቁን በቅርብ የባህር ማዶን ከደጆም ያደርሰው ዛሬም ለሃያኛ ጊዜ ከወዳጅ ዘመድ የተላከን ገንዘብ ከሽልማት ጋር የሚያቀብለው የኢትዮጵያ ንግድ ባንክ ዘመኑ ግድ እንደሚለው ከቤቱ ሆነው ወደ ሂሳቦ በስዊፍት አድራሻችን ሲቢኢ ቴታ ገቢ ሲደረግሎ አለም ቦርልድ ሬሚት ወደ ስልኮ ሲገባና ከሲቢኢ ወኪል ሲቀበሉ በቀረባቸው የባንካችን ቅርንጫፍ ገንዘቦን ሲቀበሉ ወይም የውጭ ገንዘብ ሲመነዝሩ ለሃያኛ ጊዜ አዎ ለሃያኛ ጊዜ የቤት አውቶሞቢል ከሁለት ባለ 3 እግር ተሽከርካሪዎች ጋር ሊሸልም እስከ መስከረም 22013 ድረስ ይጠብቃችኋል። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ዘናዎቻችን ይቀጥላሉ። በአፋር ክልል በዘንድሮው ምርት ዘመን ከ38 ሺህ ሄክታር በላይ መሬት በቆላ ስንዴ ልማት እንደሚሸፈን ይጠበቃል። የአፋር አርብቶ አደርና ከፊል አርብቶ ምርምር ኢንስቲትዩት ዳይሬክተር ወይዘሮ ነኢማ መሐመድ እንዳሉት በክልሉ በመካከለኛውና ታችኛው አዋሽ ተፋሰስ በሚገኙ ወረዳዎች ባለሀብቶችና ስራ አጥ ወጣቶችን ያሳተፈ ስንዴ ልማት ስራ እየተከናወነ ነው። ዳይሬክተሩ ይህን ያሉት የምርምር ማዕከላት የተሳተፉበት የ2013 ዓ ም ክልላዊ የስንዴ ልማት ማስተዋወቂያ ጉባኤ በሰመራ በተካሄደበት ወቅት ነው። ይህ ጉባኤም በዘርፉ የሚካሄደውን ስንዴ ልማት ስኬታማነት ለማረጋገጥ የላቀ ፋይዳ አለው ብለዋል ዳይሬክተሩ። በክልላችን አዋሽ ተፋሰስን መሰረት በማድረግ በ2013 በጀት ዓመት ለሚከናወኑ የመስኖ ስንዴ ልማት ይህ የማስጀመሪያ ምክክር መድረክ ከፍ ያለ ፋይዳ እንደሚኖረው እምነቴ ነው። የግብርና ሚኒስትሩ አቶ ዑመር ሆሴን ዳሉት ደግሞ በስንዴና እንስሳት መስኖ ልማት መስክ ለሚሳተፉ ባለሀብቶች የዘርና ተያያዥ ግብዓት ድጋፍ ይደረጋል። በተጨማሪም በዘርፉ ለሚሰማሩ ባለሀብቶችም የብድር አቅርቦት ይኖራል ብለዋል። ከሌላው ክልል በተለየ ሁኔታ ገጥሞናል። አንደኛ ጎርፍ አለ፣ ሁለተኛ ደግሞ አንበጣ አለ። ሁለቱ ፈተናዎች ቀላል አይደሉም። የአፋር ክልልና የኛ ሚኒስትሪ ነው በጋራ እየተዋጋ ያለው እንደ አንድ ጦር ነው ማለት ነው። ይሄ የስንዴ ምርቱ ላይ ተጽዕኖ ይኖረዋል፣ ምንም የሚታበል ነገር አይደለም፣ ተጽዕኖ ይኖረዋል። ነገር ግን እኔ ዝም ብዬ ሳይ ይሄን ያህል መፍራት የለብንም። በጣም ይረዳናል። የጀመርነው ነገር አለ፣ ልምድ አግኝተናል። ችግሮች ይኖራሉ፣ ችግሮቹ እየፈታን ወደፊት መሄድ ነው። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በበኩላቸው የጎርፍ አደጋና አንበጣ ክስተትን በአሸናፊነት ለመወጣት ብሎም በስንዴ ልማት ዘርፍ የተጀመሩ ስራዎችን ስኬታማነት ለማስቀጠል የክልሉ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል። በቃ መወሰን ነው፣ በቃ መለወጥ አለብኝ ብለን ከወሰን መስራት አለብኝ ብለን ከወሰን ይህን ምክንያቱም ይሄ በባለቤትነት ዋናነት አሁን የስኳር 25 ከወሰን ስኳር ነው። ግን እንደ ሀገር የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አቅጣጫ ይሰራበታል። ለባለቤትነት አታስበል። አንድም ሄክታር በጥሩ ማደር የለም። የግብርና ሚኒስቴር በአፋር በጎርፍ ለተጎዱ ወገኖች የሚሆን 15 ሚሊዮን ብር የሚገመት የምግብና ቁሳቁስ ድጋፍ ለክልሉ ርዕሰ መስተዳድር አስረክበዋል። ይህ በእንዲህ እንዳለ ምክትል ከንቲባ አዳነች አበቤ በአፋር ክልል በጎርፍ አደጋ ጉዳት ለደረሰባቸው ዜጋዎች ድጋፍ ለማድረግ ሰመራ ከተማ ገቡ። በአፋር ክልል በወንዞች ሙላት ሳቢያ በተፈጠረው የጎርፍ መጥለቅለቅ ቀያቸው ለተፈናቀሉ ዜጋዎች በአይነት 10 ሚሊዮን እና በገንዘብ 2 ሚሊዮን በድምሩ 12 ሚሊዮን ብር ድጋፍ ለማድረግ ነው የአዲስ አበባ ምክትል ከንቲባ አዳነች አበቤ ወደ ሰመራ ያቀኑት። የአዲስ አበባ ከተማ አስተዳደር በኢትዮጵያ በተለያዩ ክልሎች በጎርፍ አደጋ ለደረሰባቸው ወገኖች 29 ሚሊዮን ብር የሚገመት ድጋፍ ለማድረግ መወሰኑ ይታወሳል።
ቆሻሻን በማጽዳት ምቹ አካባቢን ከመፍጠር ጎን ለጎን ቂምና ጥላቻን በማስወገድ አንድነትን ማጠናከር እንደሚገባ የጋምቤላ ክልል ርዕሰ መስተዳድር አቶ ኡመር ኡጁሉ አሳሰቡ። የክልሉ ከፍተኛ አመራሮችና ሰራተኞች በጋምቤላ ከተማ የጽዳት ዘመቻ አካሂደዋል። ሚፍታህ አብዱል ቃድር። በጋምቤላ ክልል ዓለም አቀፉን የጽዳት ቀን አስመልክተው የክልሉ ርዕሰ መስተዳድር አቶ ኡመር ኡጁሉን ጨምሮ ከተለያዩ ሴክተር መስሪያ ቤቶች የተውጣጡ የመንግስት ሰራተኞችና አመራሮች እንዲሁም በየደረጃው የሚገኙ የጸጥታ አካላት በጋምቤላ ከተማ አካባቢን የማጽዳት ስራ አከናውነዋል። ከተማን ጽዱ ማለት ህብረተሰባችን ከተለያዩ በቆሻሻ ምክንያት የሚመጡ ተላላፊ በሽታዎች የምንድንበት አጋጣሚ ይፈጥራል ማለት ነው። ለምን የአሁኑ ሰዓት የጤና ፖሊሲያችን የወሰድነው እንደሆነ መታከም ሳይሆን አስቀድሞ መከላከል የሚል መሪ አንዱ ይህንን ፊት የሚያደርግ እንደሆነ ነው ማስቀምጠው። ህብረተሰቡም ከሚያከናውናቸው የጽዳት ተግባራት ጎን ለጎን ከጥላቻና ከክፋት አመለካከት ራሱን በማራቅ አብሮነትና አንድነቱን ማጠናከር እንዳለበትም ርዕሰ መስተዳድሩ ሞዳስ አስበዋል። ከተሞቻችን ስናጸዳ ከዘረኝነት ከጥላቻ ወደ ጥሩ አስተሳሰብ ወይንም ወደ ጥሩ አመለካከት እንድንገባ ነው የሚፈልገው። ይሄ አንዱና ትልቁ መሪ ስለሆነ በዚሁ ልክ ነው አሁን በኢትዮጵያ ያለው የተለያዩ አመለካከቶችም አስወግደን በተለይ ጥላቻ፣ ዘረኝነትን፣ ፍቅር፣ አንድነትን በህዝቦች መካከል እንዲኖር ነው የሚታሰበው። ያነጋገርናቸው የጽዳት ዘመቻው ተሳታፊዎች በሰጡት አስተያየት አካባቢን ማጽዳት ከዘመቻ አልፎ የየዕለት ተግባር ሆኖ ሊቀጥል ይገባል ብለዋል። አብረን ከህብረተሰቡም ጋር ከመንግስትም ጋር ከሁሉም ጋር አብረን የአካባቢያችንን ጽዳትና ጤንነት ለመጠበቅ የመጀመሪያ ዓላማችን ነው። ጽዳት ለራስ ነው። ከቤትም ጀምሮ ከአካባቢ ጀምሮ በአጠቃላይ ጽዳት በሚካሄድበት ጊዜ ሁሉም ተሳታፊ መሆን አለበት። ሁላችንም ከቤታችን ጀምሮ ከተማችን ድረስ ማህበረሰቡን ያባቀፈ በመደበኛ ፕሮግራም ሊካሄድበት የሚገባ ስራ ነው ብዬ ነው የማስበው እንጂ የአንድ ጊዜ የአንድ ጀንበር ስራ ካደረግነውማ ይሄ የጽዳት ዘመቻ አይባልም። የአንድ ወቅት ስራ ብቻ መሆን የለበትም ባይ ነኝ። ለዚህ ብለን ነው ዛሬ በዚህ ቦታ ላይ የተገኘ ነው። በጋምቤላ ከተማ በተካሄደው ዓለም አቀፍ የጽዳት ቀን ከከተማ አስተዳደሩና ከክልሉ በየደረጃ የሚገኙ አመራሮችና በርካታ የመንግስት ሰራተኞች ከጸጥታ አካላት ጋር በመሆን ከማለዳ ጀምረው ከተማውን አጽድተዋል። ለኢቲቪ ለተጠናከረው ሪፖርት ሚፍታህ አብዱልቃድር ነኝ ከጋምቤላ። በቤንቺ ሸኮ ዞን ከ3 ቢሊዮን ብር በላይ ካፒታል ያስመዘገቡ ዜጋዎች በተለያዩ የኢንቨስትመንት መስኮች ተማርተዋል። በአካባቢው የኢንቨስትመንት እንቅስቃሴዎችም እያደጉ ነው ብሏል የሪፖርተራችን ሚካኤል ገዙ ዘገባ። ሲተካትል እንመለስ። በቤንች ሸኮ ዞን በተለያዩ ኢንቨስትመንት አማራጮች አዳዲስ የኢንቨስትመንት ተሳትፎና ፍላጎት እያደገ መጥቷል። የግብርናው መስክ ደግሞ ከፍተኛውን ድርሻ ይዟል። በዚህ መስክ በዞኑ የተሰማሩ ባለሀብቶችም በሙሉ አቅማቸው እየሰሩ እንዳለ ተናግረዋል። ወረዳው የሚሰጠን 800 ሄክታር ነው። ሙሉ በሙሉ በሰሊጥና በሩዝ እንዳያችሁ በማሽላ በማድረግ ሙሉ በሙሉ ተሸፍኗል። በዋናነት እዚህ የምሰራው አሁን 300 ሄክታር መሬት ነው። 300 ሄክታሩ በመስኖ ስራ ነው። በመስኖ ነው ማለማው። 150 ሄክታሩን አሁን ባለው እንደምታዩት በሙዝ ተሸፍኗል። 150 ሄክታሩ ደግሞ በሰብል በሰሊጥና እንዲሁም ማሽላ፣ ሩዝ መሳሰሉትን ሸፍነናል። የዞኑ መቀመጫ በሆነችው ሚዛን አማን ከተማም በአገልግሎት ዘርፉ ከባለፉት ጥቂት ዓመታት ወዲህ ተሳትፎ እየጨመረ መጥቷል። ይህ ከ400 ሚሊዮን ብር በላይ በሆነ የመነሻ ካፒታል በከተማዋ በመገንባት ላይ የሚገኝ የሆቴል ፕሮጀክት ነው። የፕሮጀክቱ ስራ አስኪያጅ አቶ ዳግም ደስታም በአካባቢው በቀጣይ ሊኖር የሚችለውን ሁለንተናዊ እንቅስቃሴ መሰረት በማድረግ ወደ ግንባታ መገባት መቻሉን ተናግረዋል። ከተማው ላይ ያለውን የመነቃቃት ኢንቨስትመንት ሆነ ሌሎች የቱሪስት ፍሰት መዳረሻዎች ሊሆኑ ይችላሉ። እነሱን በማሰብ ፎርካስት በማድረግ ለምሳሌ በቅርቡ ወደ ፕሮጀክት ግንባታ የሚገባ ኤርፖርት አለን። ዞኑ ላይ ትልቅ ኤርፖርት አለ። በዛ ባለፈ ዞኑ በጣም ትልቅ የሆነ የቱሪስት መዳረሻ ነው። ኢንቨስትመንት ምርቶች አሉት። ቡና አለ፣ ቅመማ ቅመም አለ እና ትልቅ የንግድ መስመር የሚሆን ቦታ ነው። በግብርና በኢንዱስትሪና በአገልግሎት ዘርፎችም ከ3 ቢሊዮን ብር በላይ ካፒታል ያስመዘገቡ 176 ባለሀብቶች በተለያዩ የኢንቨስትመንት አማራጮች መሰማራታቸውን የቤንች ሸኮ ዞን ዋና አስተዳዳሪ አቶ ፍቅሪ አማን ገልጸዋል። እስካሁን በደረስንበት ደረጃ ወደ 3 ቢሊዮን አካባቢ ካፒታል ያስመዘገቡ ባለሀብቶች ናቸው ተሰማርተው የሚገኙት። በግብርናው ዘርፍ በርካታ መስኮች ላይ ባለሀብቶች መሳተፍ የሚችሉበት ሁኔታ ነው ያለው እና ከዚህ አንጻር ሲታይ በተለይም በቡናና ቅመማ ቅመም ምርቶች
በሰብል ምርት በሩዝ በሰሊጥ በከፍተኛ ደረጃ ባለሀብቶች የሚሰማሩበት ነው። መሬት ወስደው በገብቱል መሰረትም ወደ ልማት በማይገቡ ባለሀብቶች ላይ ቁጥጥር በማድረግ የርምት እርምጃ እየተወሰደ እንደሚገኝም አቶ ፍቅሬ አስረድተዋል። የተሰጣቸውን መሬት ለመያዣነት ለባንክ መያዣነት በመጠቀም ያገኙትን ሀብት ደግሞ ወደ ሌላ አካባቢ ወስደው ያልተገቡ ስራዎችን የሚሰሩ አካላቶች አሉ። እዚህ የተረከቡትን መሬት ግን ምንም ውጤታማ የማያደርጉ ባለሀብቶች አሉ። ስለዚህ ያላለሙት መሬት ወስዶ ሌላ ማልማት ለሚችል አካል እንዲሄድ ሲሪየስ እርምጃ እየወሰድን ያለ ነው። በዞኑ ያለውን የተረጋጋና ሰላማዊ እንቅስቃሴ ለኢንቨስትመንት ተፈሰቱ ምክንያት እንደሆነም ባለሀብቶች ተናግረዋል። ሰው ተቀባይና አብሮ የመኖር ባህሉ የዳበረ ነው። ከዚህ በመነጨ ሀብት ሰው በአንድ አካባቢ ላይ ሀብቱን ሊያፈስ የሚችለው የመጀመሪያ የሰላምና የደህንነቱ ጉዳይ አስተማማኝ ሲሆንለት ነው። እዚህ አካባቢ ላይ ይህን የሚባል የገነነ መጥፎ ችግር የለም። ዘርፉ ለበርካታ ዜጎችም ቋሚና ጊዜያዊ ስራ እድልን ለመፍጠር የተቻለበት እንደሆነም ተገልጿል። በሶማሌ ክልል ለብልጽግና መካከለኛ አመራሮች የተሰጠው ስልጠና የሐሳብና የተግባር አንድነት ለመፍጠር እንደሚያግዝ ተሳታፊዎች ተናገሩ። በክልሉ በሚገኙ 11 ዞኖች ውስጥ ለሚገኙ 2000 ለሚሆኑ የብልጽግና መካከለኛ አመራሮች ስልጠና ተሰጥቷል። ሪፖርተራችን ቴዎድሮስ ታደሰ ስልጠናውን የተከታተሉ የሚገኙ አመራሮችን አስተያየት አሰባስቧል። የ11 ዞኖች ላይ እየተሰጠነ ያለው ከ2000 በላይ አመራር ነው እየወሰደ ያለው። ስልጠናው የሚሰጠው ከፍተኛ አመራር ነው። ፕሬዝዳንቱን ጨምሮ ሙሉ አመራሩ ስልጠናውን ለመስጠት ወደ ዞኖች የወረዱበት ሁኔታ ነው ያለው። ብልጽግና ፓርቲ በተለይ ከተመሰረተ በኋላ አሁን ያለው ውይይት አገራዊ መልክ እየያዘ ነው የመጣው። ድሮ ከዚህ ቀደም ከብልጽግና ፓርቲ በፊት ማለት ነው እንኳን የመካከለኛው አመራር ከፍተኛው አመራር ራሱ ውይይት ሲኖር ጅጅጋ ላይ ስለ ክልሉ እንጂ አገራዊ ጉዳዮች ላይ ምንም አይነት ውይይት አልነበረም። እና አሁን ሁኔታዎች ተቀይረው ቱ ዘ ኦፖዚት አሁን ያለው ወረዳ ላይ ያለው አመራር ኦሮሚያ ውስጥ ምንድን ነው ያለው፣ ትግራይ ውስጥ እየተካሄደ ያለው ነገር አይነት አጀንዳ ነው እየተወያየበት ያለው። እና አገራዊ አመራር ከመፍጠር አንጻር ትልቅ ሚና ይጫወታል ብለን የምናስበው። የዚህ ስልጠና አላማ ዋናው አሁን ያሉት ወቅታዊ ፈተናዎችና እድሎቹን በወረዳዎች ያሉትን አጠናክሮ የአንድ አላማ ላይ በጋራ ለመስራትና አንድ ወጥ ያለ አስተሳሰብ ይዞ ወደ ታች ወደ ቀበሌዎች ወደ ማህበረሰቡ እንዲወርድ ነው እየተደረገ ያለው። አብዛኛው አመራር ወጣት ነው፣ በዛ ላይ የተማረ ነው፣ በቀላሉ ነገሮችን መረዳት አቅም አለው። እንደዚሁም አመራሩ በስፋት የማሰብና የብልጽግና ፓርቲ አላማዎችን ተረድቶ ወደ እንትን ለማድረስ ወይንም አላማውን ለማሳካት ከምናደርገው ጥረት ሰላምን ለማስፈን አንደኛው ትኩረታችን። እንደ ሌላው ክልል የብልጽግና ፓርቲ አባል ነን እና ያንን ለማጠናከር የምናደርገው ጥረት ነው። በዚህ ዙሪያ ይሄ ስልጠና ዋና እንትን ነው፣ አስተዋጽኦ አለው ብዬ ነው የማስበው። የአመራሩ የተግባር አንድነት ለመፍጠር የአስተሳሰብና የተግባር አንድነት ለመፍጠር ብዙ ትልቅ ሚና ይኖራል ብለን እናስባለን። በተመሳሳይ በቤኒሻንጉል ጉሙዝ ክልል ለብልጽግና ፓርቲ መካከለኛ አመራሮች ሲሰጥ የቆየው ስልጠና የክልሉን ህብረተሰብ ሁለንተና ተጠቃሚነት ለማሳደግ አመራሩ የተሻለ አቅም ያገኘበት ነው ሲሉ የስልጠናው ተሳታፊዎች ገልጸዋል። ስልጠናው ለአምስት ተከታታይ ቀናት ተሰጥቷል። ሪፖርተራችን ጀማል አህመድ የስልጠናውን ታዳሚዎች አስተያየት አሰባስቧል። በሁለት ተርም ነው የተካፈለው። በእነዚህም ሀገራዊ ትልሞች ለማሳካት አመራሩ አቅም በማገንባት ለቀጣይ የብልጽግና ፓርቲ እሴቶች፣ ራዕዮች፣ ሀገራዊ ጉዳይ ምን እንደሆነ የገነዘብንበት ሁኔታ ነው ያለው። ከለውጡ ጋር በተያያዘ ለውጡን ተረድቶ ህዝብ ውስጥ ከማስገባት አኳያ ጸርጾ ህዝብ ውስጥ ከማጽረስ አኳያ ሰፊ የሆነ ብሽታ እንደነበረ በዚህ ስልጠና ላይ ሰፋ ባለ መልኩ ሰልጣኙ ከኔ ጀምሮ ብዙ ነገሮች የተረዳሁበት ስልጠና ነው ብዬ ነው የምወስደው። አመራሮች ላይ ብዙ ጊዜ የሚታይ ጉራ መደባለቅ ነው። ይሄ ነው እንደ አንድ ቁልፍ የሚያሰግርን ማለት ነው። ይሄ ጉራ መደባለቅ ግን ይሄ አመራር ጉራ የሚያደባልቋቸው ራሱ ይሄን አይቶ ይሄ ስልጠና በዚህ ስልጠና ቢቁ ያልሆነ አመራር አለ ብዬ አልገምትም። አመራሩ ሰፋ ባለ ብሽታ ነው የነበረው። በተለይ ተፎካካሪን ፓርቲ ጭራሽ ያለ መውደድ አዝማሚያ
እነዚህ በርካታ ለውጥ የመጣውና በርካታ ከክልላችን ተጨባጭ ሁኔታም ስንወስድ ይሄ ነው ያለው ሪያሊቲ። በቃ ተፎካካሪ ፓርቲ ከተባለ በዚህም በዛ ሲሰማ የመሸበር አዝማሚያ አመራሩ ውስጥም አባሉት ውስጥ በርካታ ሰፋ ባለ በዚህ ስልጣና ሰፋ ጊዜ ተወስዶ በቡድን ውይይቶችን በተለያየ መልኩ ጠቅላይ ሚኒስትሩም አሁንም በብልጽግና ዋና መስሪያ ቤት እየተሰጠ ያለው ማጠቃለያ እኔ በጣም ሰፋ ባለ መልኩ ነው ብዬ ነው የወሰድኩት። እኔ ሊማቱ የሚሰራው ጸጥታው ሲከበር ነው፣ ጸጥታ ሲኖር ነው። ጸጥታ መጀመሪያ ትኩረት ካልሰጠ ነው እነዚህ እንላቸው ልማቶች የምንላቸው የብልጽግና ፓርቲ ራዮች ስቴቶች ልናስቀጥል አንችልም። ህዝቦቻችን የሚጠይቁ ልማት ጥያቄዎች በአጭርና በረጅም ስትራቴጂም እየፈታን እንድንሄድ በዚህ ስልጠና ላይ አቋም ያስንበት ሁኔታ ነው ያለው። በርካታ የበለጸጉ ከተሞችን ለመፍጠር ባለሀብቶች ፈተናዎችን በመቋቋም የራሳቸውን ሚና ሊያኖሩ እንደሚገባ አስጠቆመ። በተለያዩ ግንባታዎች ላይ የተሰማራው ፒራሚድ ኮንስትራክሽን በሐዋሳና በሆሳና ከተሞች እምብዛም በማይደፈረው የሪል ስቴት ግንባታ ላይ ጀማሪ በመሆን ውጤት እያስመዘገበ መሆኑን አስታውቋል። የኮንስትራክሽኑ ባለቤት አቶ ደጀኔ ሄርመኖ በተለይ በሆሳና ከተማ ከሪል ስቴት ግንባታ በተጨማሪ በሆቴል ግንባታ ዘርፍ ላይ መሰማራታቸውን ጠቁመዋል። በዚህ በሆሳና ከተማ የምንገነባቸው ወደ 100 ቤቶች አካባቢ ነው። ከነዚህ እስካሁን ድረስ 130 የሚሆኑን ገንብተናል። ወደ 20 አካባቢውን ደግሞ ለሚጠቀሙ ሰዎች አስተላልፈናል። እንደዚሁ ደግሞ አዋሳ ላይም ደግሞ እንደዚህ ምን ገነባቸው አሉ። እዛም ወደ 30 ምናምን ቤቶች G+1ዎች ተገንብተናል። እንደየአቅሙ ሰዎች የሚገዙትን ገንብተናል። ከነዛም ከግማሽ በላይውን ደግሞ ለተጠቃሚዎች አስተላልፈናል። እዚህ ዋና መንገድ ላይ ደግሞ አንድ ትልቅ ሆቴል እየገነባን ነው ያለ ነው። ወደ 80% ደርሷል። እስከ 1 አመት ድረስ ስራ ይጀምራል ብለን የምንጠብቀው ነው። እስከ 45 አልጋ ድረስ ያለው ነው። የሆቴሉ ብቻውን ያው ከግንባታ የቃ ግዥውን ምንንም ጨምሮ ወደ 70 ሚሊዮን አካባቢ ነው የሚጨርሰው። የዚህ የአዋሳና ደግሞ የሆሳና ሪል ስቴት ቤቶች በሚጠናቀቁበት ጊዜ ዋናው እንትን ኮስታቸው ወደ 350 ሚሊዮን አካባቢ ነው የሚጨርሰው። ባለሀብቶች ትኩረት የተነፈጋቸው ከተሞች ላይ ኢንቨስት በማድረግ ለከተሞቹ እድገት ሊሰሩ ይገባል ብለዋል አቶ ደጀኔ። ለትውልድም ለአካባቢውም ለመንግስትም የሚጠቅም ነገር ትርፉ በረጅም ጊዜም የሚያመጣውን ነገር መስራት አስፈላጊ ነው። ህብረተሰቡንም ማገልገል ስለሚያስፈልግ ባለሀብቶችም ቢሆኑ የለማው ከተማ ማድረግ መስራት ብቻ ሳይሆን ያለማውን ከተማ እኛ ካልሰራን ማንም አይሰራም። ስለዚህ ባለሀብቶች እያንዳንዱ ገጠር መከባቢ እነዚህ ገጠር ከተሞች መከባቢ ህብረተሰቡን ለመጥቀም ለትርፍ ብቻ ሳይሆን ሌላ የሚመጣውም ትውልድ ከኛ ወደ ሞቀ ከተማ ብቻ ሳይሆን ለዚህ አይነት ከተሞችንም ለማሳደግ እንድማርበት የዚህ አይነት ስራ ቢሰሩ በጣም ጥሩ ነው ብዬ ነው ማስበው። ዜና አረፍት። የአፋር ሱልጣን ሐምፍሬ አልሚራህ ከዚህ ዓለም በሞት ተለዩ። የአፋር ሱልጣን ሐምፍሬ አልሚራህ ባደረባቸው ህመም የህክምና ክትትል ሲያደርጉ ቆይተው በ74 ዓመታቸው ከዚህ ዓለም በሞት ተለይተዋል። ሱልጣን ሐምፍሬ አልሚራህ ከ2004 ዓ.ም ጀምሮ ህይወታቸው እስካለፈ ድረስ የአፋር ህዝብ ሱልጣን በመሆን አገልግለዋል። ሱልጣን ሐምፍሬ የአፋር ብሔራዊ ክልላዊ መንግስት ፕሬዚደንት በመሆን የመሩ ሲሆን በኩዌት የኢትዮጵያ አምባሳደር ሆነው አገልግለዋል። ሱልጣን ሐምፍሬ በንጉስ ኃይለ ሥላሴ ዘመነ መንግስት ቀኝ አዝማች የነበሩ ሲሆን ትምህርታቸውን በኢትዮጵያ በግብጽ እንዲሁም በአሜሪካ በዋሽንግተን ዩኒቨርሲቲ ተከታትለዋል። በቅርቡም በሰላም ኮሚሽን ተሹመው ሀገራቸውን በማገልገል ላይ ነበሩ። የሱልጣን ሐምፍሬ ሥርዓተ ቀብር ነገ መስከረም 11 ቀን 2013 ዓ.ም በአሳይታ ከተማ ሀደሌ ጌራ የሚፈጸም መሆኑን የክልሉ ኮሚኒኬሽን ቢሮ ዘግቧል። ይህ የኢትዮጵያ ቴሌቪዥን ነው። ወደ ውጭ ዜና እናልፋለን። በሱዳን በሺዎች የሚቆጠሩ ዜጋዎች አሁንም በከፍተኛ የጎርፍ አደጋ ስጋት ውስጥ መሆናቸው ተገለጸ። ከሐምሌ ወር ጀምሮ በሀገሪቱ የተከሰተው ከባድ ጎርፍ የ115 ሱዳናን ሕይወት ቀጥፏል። የተባበሩት መንግስታት ለተጠቂዎች የሚያደርገውን ድጋፍ እየጨመረ ቢሆንም በመቶ ሺዎች የሚቆጠሩ በአስቸጋሪ ሁኔታ ውስጥ እንዳሉ ጠቁመዋል። በተለይ በመጠኑ እየጨመረ የመጣው ጎርፍ ተጎጂዎች የሚረዱበትን መጠለያ ጣቢያዎች በማጥለቅለቁ ችግሩን የከፋ አድርገውታል። አሁን ላይ በ16 የሱዳን ግዛቶች ከ100,000 በላይ ቤቶች የወደሙ ሲሆን ከግማሽ ሚሊየን በላይ የሚሆኑ ሰዎች ደግሞ ጉዳት ደርሶባቸዋል። በሌላ በኩል በከፍተኛ ሁኔታ እያሽቆለቆለ የሚገኘው የሀገሪቱ ኢኮኖሚ የሰብአዊ ቀውስ እንዲባባስ ሌላው ምክንያት ነው ተብሏል። እንደ አልጀዚራ ዘገባ መሰረታዊ የሚባሉ ሸቀጦች ዋጋቸው 50% ከፍ ብሏል።